ermizaethiopia.com ዌብሳይት እንድትጎበኙ ጋብዝናችሁ። ዚጋ ሽያጭ ኪራይ እንዲሁም የምትፈልጉትን እያንዳንዱ ከተማዎቹንም እንደዚሁ ተጠቅማችሁ ወደ ታች ስትወርዱ ደግሞ price range-አችሁን ዚጋ በመጻፍ አሊያም ደግሞ subscribe አርጋችሁ አላርት ቶሎ ቶሎ ደናንተ ጋር እንዲደርስ ማድረግ ትችላላችሁ። ermizaethiopia መሸጥ መለወጥ መከራየት ማከራየት ከፈለጋችሁ ዌብሳይታችን ላይ አላም ዩቲዩብ ቻናላችን ላይ ብትሄዱ በፎቶ በቪዲዮ ምቾቶ ተጠብቆ የሚፈልጉትን መግዛት ይችላሉ። እንዲሁም አክሲዮን ሼሮችን ከባንክ መግዛት ከወደዱ እንደዛው ይሆናል። ermizaethiopia.com ን መጎብኘቶን አይዘንጉ። ሰላም።